ተናንቀዋል። በረሃ ገብተው መርተውናል፣ ተረባርበዋል። ብዙ እኮ ሰዎች ክደውናል። ብዙ ሰዎች፣ ብዙዎች አመራሮች ገንዘብ የኢትዮጵያ ዲሞክራሲ ህብረት በልተው አብረው የነበሩና ማን ነው እንደ ደረጀ ደረሳ እነ ኢንጂነር ሞጎስ እነ ኮሞዶር ጣሰው እነ ነጋ ተገኝ ፈርጥጠው ሲሄዱ ኦፒዲኤን አቋቋም የአሜሪካን ሲአይኤ ሆነው $600,000 በስድስት ወር እየተከፈላቸው ወጥተው ሲሄዱ አንድ ነገር ሲያፈሩ እሱ እስከ ትናንትና አብረው ሲታገሉ የቆዩ ከዚህ እንኳ በዚህ ሁለት ዓመት እስኪ ሌላ ቀርቶ አሜሪካ ከመጣሁ 15 ዓመት ይሆናኛል። ከዚህ ከመጡ ከናይኒ ሰበን ጀምሮ ትግላችን ወደቀ፣ ትግላችን ሞተ፣ ትግላችን እናስተካክል ብለን መሪያችንማ ኮሎኔል አስራት ካልሆኑ ሌላ መሪ የለንም በሚል ያውቋሉ። ጀግና የወልቃይት ህዝብ የሚያምኑት ነው። አስቀርተን ለምነን ቲኬት ከፍለን ከአንዳንድ አመራር እኮ መሪዎች እንኳ ቅራኔ ቢኖሩት ይህን ነገር ወደዚህ ገለል ያርጉ። የሰረቀም የዋሸም ያመፀም ቢኖር ዛሬ ለወር አድርገን አንቀም አናቸንፈውም። የምናደርገው ነገር የለም። አቋቁመን ልንከሰው አንችልም። እስኪ ቀስ አድርገን ትግላችን ከእጃችን እናድርግ። አለ ሰው መሪ የለንም ብለን አምትነወት ነበር። ታዲያ እዚህ ላይ አሁን ዛሬ ቅን ያየሁት እንዴት ነው? የዛሬ 10 ዓመት የኢትዮጵያ ህዝቦች ንቅናቄ እንዲሁ ሸሸጉኝ። እንዴ ይሄንም ጠይቁ ለዚህ ጥያቄ መልስ ቢሰጡኝ ጥሩ ነው። እውነት ነው። የኢትዮጵያ ዲሞክራቲክ ህብረት አባል ነው። አሁንም አባልነቴን አልተውኩም፣ ግን አገር የገባው ክፍል ከኔ ጋር አገር ከመጀመሪያው እነ ራስ መንገሻ ይመሩት ነበረ። እነሱ ተያይዘው ሲገቡ እኔ አልገባም ብዬ ቀርቻለሁ። ከዛ በኋላ ሊሳካ አልቻለ። እየመጣሁን ብዙ ጊዜ አንድ ጊዜ እናንተ ከፍላችሁ ወስዳችሁኛል። አንዳንድ ጊዜ እኔ ብቻ ተመላልቻለሁ። 20 ሰው 30 ሰው አይሰበሰብም። ለምን? ውስጡ ብዙ ችግር አለ። በምንደርስበት ጊዜ የራስ መንገሻ ሰው ይባላል፣ የከሌ ሰው ይባላል። አይ እንግዲህ እንደዚህ ከሆነ የቀረው ታጋይ ሌላ ሂደት ብቻ ሳይሆን ከሌላ ምክንያትም ከምንም የተቸገሩ እንደዚሁ መሪዎቻቸው የከዷቸው ክፍሎች አሉ። እነዚያ ነዚ ተነጋግረን ኢደህም ከንቅናቄው አባል አንዱ ሆኖ ተመዝግቦ በንቅናቄ መል ሁሉንም የሚያቅም ብለን ያቋቋም ነው ነው። አገር ውስጥም ከገቡት ቢሆን በጊዜው ነበሩን። አሁን ግን ወጥተዋል። ለምን ትተው ሄደዋል? ከዛ ከሀገር ውስጥ እና ከዳሁ ማለት አይደለም። ንቅናቄው የዛ አባልነትን አይሰርዘኝም እና ብትሰርዙኝም አልሰረዘኝም። አንድ የመጨረሻ ያልተመለሰ ጉዳይ አለ ይላሉ ኢንጂነር። አጠር አድርገው ያቀርቡላቸዋል። ሁለት ደቂቃ ነው ያለ። እሺ፣ ሁለት ደቂቃ። በጣም ጥሩ። ሁለቱን ደቂቃ በኮሎኔል አስራት መልስ ብንጨርሰው ደስ ይለኝ ነበር። እኛ አንድ መድረክ ላይ መነጋገር የቻል ነው እኔ የእሳቸው ባልደረቦች የሆኑ ልጅ በመሆኔ ነው፣ በኢትዮጵያዊነቴ ነው። በእውነት ትዝ አይላችሁም? ፖሊስ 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 ለነጻነት የሰላም ሰንሰለት አባዲና ኮሌጅ ተምሮ መጥቶ አሳጣው መድረሻ ወንጀለኛን ከቶ ወያኔን ከቶ ነው። እና ይህንን ያው ነው የእሳቸው ኳሊፊኬሽን በጣም በጣም ያሰለጥኑ ነበር አባዲና ኮሌጅ። እና የህብረቱ ውስጥ ይሄውልህ ወዳጄ፣ ይሄው በእሳቸው በአንጋፋ ወንድማችን የኮሎኔል አስራት የትግል ታሪክ እየተገለጸ ነው። እግዚአብሔር ያክብርልን። ምንድን ነው መሳይ ይሳሳባል፣ የማይመሳሰል በህሊና በኢትዮጵያዊነቱ ይለያያል። ህብረት ውስጥ 15 ድርጅቶች ገባን። ይሄ ጥያቄ ነው ያልተመለሰው፣ ቅድም ረስቼው። ከገባን በኋላ እኛ ለህብረቱ 15ቱ ድርጅት ይህንን ኮፒ አቀረቡ። በኢትዮጵያዊነት ወያኔን ነድተን እናስወግድ ከሆነ አብረናችሁ እንሰራለን። ቅንነት፣ ጀግንነት ያስፈልጋል። እኛ ገና አዲስ ኃይል ሆነናችሁ፣ እናንተ በቅንነት በጀግንነት ከመራችሁ እንረዳችኋለን። ገንዘባችንም ይሄው፣ ፕሮግራማችንም ይሄው፣ ለአገልግሎትም በምትፈልጉ እናገለግላለን ስንል እነሱ የበላይ የመርማሪ ክፍል ሊቀመንበር ምናምን የኢንስፔክሽንና ኦዲት ብለው
ኃይለኛ ስራ በየስራ ዘርፉ መርመረን የተዳከመውን ለማጠናከር እና የተራማጅ ትግል እንድናካሄድ ነበር። ለኔ ስራ አትስጡ። ስራ ከሰጣችሁኝ አልተኛ ሳልተኛ ሰራለሁ። የወታደር ቤት ነው ያደኩት ብያችኋለሁ። ስለራሴ ለመናገር አይደለም፣ የዲሲፕሊን ጉዳይ ነው። ኢትዮጵያዊ ሆኖ ታምኖ መገኘት ጉዳይ ነው። እንዳን ስራ ከለከሉ ወሸከቱ። ምን እነቱን በመስክርነት ጽፈን በውስጣዊ ደንቡ መሰረት መስክርነት ያው የኢንስፔክሽን እና ኦዲት ሪፖርት ጽፈን ለህብረት ድርጅት አባላት እና ለኢትዮጵያ ህዝብ ከአመት አንድ ወር በኋላ ከታገሰን በኋላ አስረክበን ለቀቀን። ምክንያቱም ኢትዮጵያዊነት ካየን እንሰራለን። ችግር ካለ ችግሩን እንዲስተካከል እንሞክራለን። ከችግሮቹ ለምሳሌ አንዳንዱ እንዳልኳችሁ ኢትዮጵያዊነትን ማጠናከር ነው። ለምሳሌ ታንድ የሚባል ነበር፣ ትግራይ አላያንስ ፎር ናሽናል ዲሞክራሲ። አረጋዊ በርሄ በጉባኤ ውስጥ ብዙ ተጋፍጠናል። ለኢትዮጵያ ህዝብ ተጠያቂነት አለብን ብለን አንዳንድ ሰዎች ግን አረጋዊ በርሄን ሌላም ስም ላነሳቸው አያስፈልግም። ያልኩት ምንድን ነው? ስማኝ ብዙ ተወቅሰን ነው የመጣኸው። ከመለስ ዜናዊ ጋር ሁነት ገነጣጠልከን። አሁን አንተ ኢትዮጵያዊ ነኝ ብለህ መቅረብ አለብህ ከነ ድርጅትህ። ልክ እንደኛ እኛ የኢትዮጵያ ብለን ነው የተነሳን እና ትግራይ አላያንስ ፎር ኢትዮጵያስ ናሽናል ዲሞክራሲ ብለህ ብትነሳ ኢሜጅ ይሻሻላል አለው እዛው ጉባኤ ውስጥ። አንተ ምናምን ይሄ በቃል ነው፣ በስራ ብዙ ችግር አለ። አሁን በህብረት ወደ ፓርላማ ገባ ምናምን የሚባለው ነገር ለኛ ወሬ አይደለም፣ በቅድሚያ አይተነዋል። ጥበብ እኮ የሩቅ አስተዋይ መሆን ነው። እኔ የዚያ ተማሪ ነኝ። እናንተ ምናልባት አንዳንዶቻችሁ የዚያ ምሁርና አስተማሪ ናችሁ። ኮሎኔል አስራት አንዱ ናቸው፣ እነ ዶክተር በቀለ አንዱ ናቸው፣ እነ ስለሺ አለሙ አንዱ ናቸው፣ እነ ዶክተር ተዘራ፣ እነ እንደሻው እንደው ወጣት አይምሰላችሁ፣ የጀግና መንፈስ ያለው ወንድማችን ነው። ሴቶቹም እህቶቻችን በዚያ ላይ እንበርታ ነው የምላችሁ። ህብረት የቻለውን አድርጓል። ሚል ባይል ቅንጅት የቻለት ህዝቡም አብሮ አድርጓል። ግን ኢትዮጵያ ነፃ እስክንወጣ እስክትወጣ እንታገል። ሰባተኛ ሲቲዝን አንሁን በተዋረድ ማለት ነው። That's all. This is all our challenge. እኛ ምንለው ይህንን እንስራ። ይህ በልሳነ ህዝብ የወጣ ግልጽ የሆነ ምስክርነት ነው። በስራ በውስጣዊ ደንብ የተገለጸ ነው። ይቅርታ ከተሰጠኝ ጊዜ በላይ ፈጀሁኝ እንጂ ደስ ይለኛል። ዛሬ ከዚህ ስትወጡ ፈራጆቹ እናንተ ናችሁ። ወይ በተዋረድ የኢትዮጵያዊነታችን የዝቅዝቅ ሰባተኛ ሁነን እንኖራለን እኛም ልጆቻችንም የልጅ ልጆቻችንም ብላችሁ ትወጣላችሁ፣ ወይም የለም አንደኛ ሁነን ታሪክን አስከብረን ተፈቃቅረን አንድ ጀግኖች ሁነን ለልጅ ልጆቻችን ኩራትን፣ ነፃነትን፣ አርአያነትን እንኳን ለኢትዮጵያ ለአፍሪካ በሙሉ እናተርፋለን ብላችሁ አብረን ብንጓዝ ይሄው አባልነትን ከኛም አንድነትን እናገለግላለን። በዚህ እንበርታ ነው የምንላችሁ። ሌላ ምንም የለም። ነበርክ የሚለውን እባካችሁ እኛ ኢትዮጵያኖች አሉ ቤት አልሰራልን አሉ የሚለውን እንተው ወደ ኋላችን። እንደው በአላህ በእግዚአብሔር እስላሞችም ካለን በአላህ ክርስቲያንም ካለን በእግዚአብሔር ስም ይሆንብንና እስቲ አንዳንድ ጊዜ ኮሮኔልም ያሉት ከአንዳንድ ጠላቶች ትምህርት እንወስዳለን ያለው መለስ ዜናዊ የሚናገረው ቃል በጣም የምወዳት ምን እንደሆነ ታውቃላችሁ? ጀግና ምለው ምን አለ? እነሱ ያውሩ እኛ ስራችንን እንስራበት ነው ያለው። ስራችንን እኛ እንስራበት አለ። ይሄው እያደራደረን ምንድነው ያደረገው? ሁላችንም እናውቃለን። እንዲህ እንደራደር እየተባለ ስንት ነው በያለበት? ሁላችንም ታሪክ ይመሰክራል፣ እናዳምጣለን። ስለዚህ እኛ አሁንም ፈሪሃ እግዚአብሔርን ይዘን እባካችሁ እና ስለዚህ አሁንም ይቅርታ አድርጉልኝ። ኢትዮጵያዊነት በግዳጅ አይደለም።
ኢትዮጵያ አይነ እኔ ልጆችን የሚያሳድግ ካለ መጀመሪያዋ ሆኜ መታገል ፈልጋለሁ። ስለዚህ እኛ ወንድሞቻችን ባሎቻችን ለትዳር ብቻ አይደለም ወንድነታቸውንም መጠቀም አለባችሁ። እንቢ ካላችሁ እናሳያችኋለን። ስብሰባችንን አክብራችሁ ስለመጣችሁ እና አንድ የመጨረሻ ማጠቃለያ ከኢንጂነር በኋላ እንዲያሰናብታችሁ አንድ የመጨረሻ ለአትላንታ ህዝብ የምታስተላልፈው መልእክት ካለ ኢንጂነርን ምናልባት እኔ 2 ደቂቃ ከፈቀዳችሁልኝ 2 ደቂቃ ብቻ አንዷን ደቂቃ የፓርላማው ጎበዙ ጨርሰናል ስለዚህ ያለው ጨርሰናል እሺ ጨርሰናል ብሏል። እንግዲህ የማስተላልፈው አንድ ነገር ነው። ዛሬ ብቻ አይሁን መንገናኘው ይህንን የትግል ርምጃ እንዴት እንደምናካሄድ አብረን ፕሮግራማችን የሚለው ከኢትዮጵያ ህዝብ ሙሉ ድጋፍ ጥላትን ለማስወገድ ነው የሚለው የፖለቲካ አላማው አንደኛው ቁጥር እና ከናንተ ጋር ባንድነት መገስገስ እንፈልጋለን። ይህ የመጀመሪያ ታሪካዊ ቀን ነው። የጀግኖች መካ በስደት አትላንታ ተሆነ ባካችሁ ጀምሩ። እነዚህን ጀግኖች እንርዳ። ውስጥ ያሉት የኃይለኛ እርምጃ በቅርብ ጊዜ ያሳያሉ። ቀኗና ሰዓቷን የሚያውቀው አምላክ ነው። መቼ እንገናኝ? አባል ሁናችሁ። አባል እኮ ማለት ምን እኮ አይደለም፣ ሌላ ነገር እኮ ነው። ሃይማኖት መቀየር እንኳን አይደለም። አባል እኮ መሆን እኔ የምትሉትን ከዚያ በላይ ኢትዮጵያዊ ሆኜ እገኛለሁ ያለውም ሰንደቅ ዓላማችን ነው። ኢትዮጵያም አልተቆራረጠችም፣ አንበሳውም ያገለግላል ማለት እኮ ነው። ሌላ ምንም ነገር የለም። ምንድን ነው ስንት ብዙ $100,000 አጥፍተን እዚህ ደርሰናል። አሁን እንግዲህ ይህንን ይዛችሁ ተራመዱ። እግዚአብሔር ፈቃዱ ቢሆን አብረን ኢትዮጵያን ገባለን። እኛ ውጭ ያለን ባንድ እንከን እንቅፋት ቢመታን እናንተ ግቡና ለልጆች አንድ የቴክኒካል ኩሊ የሆነ ቁጣው ጅጉ የሚባል ወጣት የቦንጋ ልጅ እንዲ ተናግሮን አሁን ኢትዮጵያ ነጻ ወጣን እንድትሉ ምኞቴ። ደግስተልኝ በጣም አመሰግናለሁ ስለመጣችሁና አመሰግናለን።